በእግዚአብሔር ቀኝ ተቀመጣችሁ። ዳዊት ጎልያድን በረገደው ግንባር ኦኬ አሮጌው ምን ይላል? አቤ ጣፍጣ ያጣታችሁን ስርየት ተቀበላችኋል፣ በደሙ ጸርቃችሁ በእግዚአብሔር ቀኝ ተቀምጣችኋል። እግዚአብሔር ካረዳ አሜን አለ። ቀይ ባህር ተከፈለ። ዛሬ ምንድነው የሚከፈለው እያልክ የምትጠብቅ፣ ዛሬ ከፈልኩት ይላል ጌታ። ያ አሮጌው ምን ይላል? ጣፍጣል። ግን ችግር ሲከፈል ነው ትልቁ። ማይከፈል ነገር እኮ አለ። ሙሴ በሙሴ ጊዜ ያልተከፈለ ነገር ኃጢአት የሚባል ጦስ። ሙሴ እኮ ከነ ኃጢአቱ ከተራራ ማዶ ቀረ፣ ባህር ከፍሎ ምናምን ሁሉ ታልፎ ሳይወርስ ቀረ። አንተ እኮ ምንም ባህር ምናምን በቃ በቆምክበት ከኃጢአት ጸደክ። ለዚህም ይመስለኛል የሚቀልብህ ጸደክን ያለኝ። አዎ እግዚአብሔር ይመስል። አዮ ኢዝሊ ነው የስብከት ሞኝነት ነው ይሄ። ግን ይሄ የእግዚአብሔር ኃይል ነው። አሜን።